ከማን ጋር እንደምትዋጉ ሳታውቁ ተጠናቃችሁ? አላወቅም። ሰልላችሁ አምባሰልን ሰልላችሁ ትመለሳላችሁ። ከዛ በአጋጣሚ ደግሞ ካገኛቸው ቡቷቸው ተብላችኋል። ከተገናኛቸው ብዙ ተብላችኋል ያላችሁ የሆነ ውስጥ ደረጉ። ሽፍታም ማንላቸው ምን ማንላቸው አሁን ህዝቡ እንዴት ተቀበላችሁ? ገና ስትመጡ ለምሳሌ መረጃ ነበራችሁ? ያለንበት ቦታ ያሉበት ቦታ ፋኖች ያሉበት ቦታ ተብሎ መረጃ ነበራችሁ? እንግዲህ የነሱ መረጃ ነው። ሰላም ጤና ይስጥልኝ ክብራትና ክብራን የሰበር ዜና የዩቲዩብ ቻናል አድማጭ ተመልካቾቻችን፣ በደቡባዊ ጎንደር ክልል ሀገር የሚንቀሳቀሰው የጉና ክፍለ ጦር በጣም ታሪክ ሰርቷል፣ ታሪክ ፈጽሟል። በቀለጠው ኦፕሬሽን የፋሽስቱ ወራሪው አብይ አህመድም ኦነግ ሸኔ ሰራዊትም ሙሉ ለሙሉ ተደምስሷል። ስለዚህም የምንላችሁ ዝርዝር መረጃ ይኖራል። በሌላ በኩል ደግሞ አስቸኳይ የሆነ መልእክትም ተላልፏል። በውጪ የአብይም አገዛዝ እየተቹ በውስጥ ደግሞ የአገዛዙ ቅጥረኞች የሆኑ ታዋቂ ግለሰቦችና ጋዜጠኞች መኖራቸው ተደርሶበታል። እነሱም እነዚህ አውራሪስ እነማን ናቸው የሚለውንም ሙሉ መረጃውን የምናስደምጣችሁ ይሆናል። በሌላ በኩል በቅርቡ የተወሰኑ ፋኖ ነንባዮችም እስር ቤት ላሉ ሰዎች ተጠልፈው ወደ ድርድር ውስጥ እየገቡ መሆኑም ተሰምቷል። ስለዚህና እንዲሁም ደግሞ በውጊያ ድል የራቀው አሸባሪው አገዛዝ በንጹሐን በንብረት ላይ ጉዳት አድርሷል፣ ምን ያህል በንብረት ላይ ኪሳራ አድርሷል፣ ምን ያህል ንጹሐን ተገድሏል የሚለውም እና ተጨማሪ መረጃዎችን እስከ ቪዲዮ መጨረሻ አብራችሁን ከቆያችሁ በጥልቅ ትንታኔ የምናደርሳችሁ ይሆናል። ለቻናሉ ግን አዲስ ከሆኑ ሰብስክራይብ እንዲሁም ይህን ቪዲዮ ላይክ እና ሼር በማድረግ ከጭቁኑና ከተገፋው የአማራ ሕዝብ ጎን መሆናችሁን አሳዩ እንላለን። ከእኛ ጋር መልካም ቆይታ ይሁንላችሁ። ቀጥታ ወደ ዝርዝር መረጃዎቼ በዚሁ አለፍኩኝ። በደቡባዊ ጎንደር ክፍለ ሀገር የሚንቀሳቀሰውና የጉና ክፍለ ጦር ሰራዊት አካል የሆነው የእስቴ ደንሳ ብርጌድም የዶክተር አምባቸው መኮንን ሻለቃ ሰራዊት በዋና አዛዡ ሻለቃ ቢራራ ደመሴ በተመራውም ከትላንትናው በቀጠለው ኦፕሬሽን የፋሽስቱና ወራሪው አብይ አህመድ ሰራዊት ላይ ከፍተኛ ምት በማድረስ ሞት፣ ቁስለኛና ምርኮኛ አድርጎታል። የ92ኛ ክፍለ ጦር ሰራዊትን ድባቅ መታው የእስቴ ድንሳ ብርጌድም ከፍተኛ ቁጥር ያለውን የጠላት ሰራዊትም ደምስሷል፣ አቁስሏል፣ ምርኮኛም አድርጓል። ከምርኮኞች መካከል የወዴድ ሰራዊት አዛዦች መቶ አለቃ ታምሩ መርጋና 50 አለቃ አዳና አለሙ ይገኙበታልም ተብሏል። ድልክ እንደ ነበልባሉ ፋኖ አሁንም ድል ለጀግናው የአማራ ህዝብ እንላለን። አማራን ለማፍረስም ያልተሰራ ስራ የለም። በሃይማኖት ስም የተላኩ የአገዛዙ ካድሬዎች አማራን ከአራጁ መንግስት ጋር ለማደራደር እየተሯሯጡ ይገኛሉ። አማራ ለአመታት ሲታረድ የአማራን ግዛት የወረረው የኦነግ ብልጽግና መንጋ የአማራን ንጹሃን በወለጋ በአማራ ጽንስ ከእናት ወድ በአገዛዙ ሰራዊትም ተፈልቅቆ ሲወጣ የአማራ ህጻናትና ሴቶች ለ8ና ለ12 በአገዛዙ መንጋ ተደፍረው ሲሞቱ፣ ቤተ እምነቶች ሲወድሙ፣ ካህናት ሲታረዱ፣ የአማራ ህዝብ በድሮን ሲጨፈጨፍ፣ ረምን ያልጠቀስኳቸው ብዙዎቹም ነገር በአማራ ህዝብ ላይ ሲደረጉ፣ ይህ ሁሉ ግፍ በአማራ ላይ ሲደርስ ዝም ብለው አሁን አማራ ወደ 4 ኪሎ መገስገሱን ሲያዩ የአገዛዙ የሃይማኖት ካድሬዎች አማራን ከአራጁ ጋር ላስታርቅ ብለው በማር የተለወሰ መርዝ የሆነው የሰላም ሰበካቸውን ይዘው መጥቷል። ከዛም ባለፈ የአማራ ህዝብ ጋሻና መከታ የሆነውን የአማራ ፋኖን በድፍረት በሐሰት እየወነጀሉ ይገኛሉ። አራጁ መንግስት ሲሆን ታራጁን የአማራ ህዝብን እየገጸጹ መገኘቱ ደግሞ ጉድና ጀብ ያስብለዋል። ለእነሱም መልሳችን አንድ ነው። አባታችን አሳምነው ጽጌ እንዳለው እንደ አቡነ ጴጥሮስና ለእውነት ለህዝብ ቁሙ ወይም ዝም በሉ። በሃይማኖት ስም የሚመጣ የቀኝ ግዢዎች ተላላኪን በፍጹም የማንታገስ የመሳይን ካሳ የአባ ኮስተር በላይ ልጆችንን በላቸው። መዳረሻችን 4 ኪሎ ነው። ጸረ አማራና ጸረ ሃይማኖት የሆነውን የፋሽስቱ አገዛዝ ከማስወገድ የሚያቆመን አንዳችም ምድራዊ ኃይል የለም። ሰማያዊው አምላክ የተሰለፈው ከተገፋው የአማራ ህዝብ ጎን ነው። እናንተ ግን የታሪክ ተወቃሽነትን ብቻ ነውና የምታተርፉት። ይበልጥ ከመዋረድ ረፉ። ለእውነት ቆማችሁ አማራ ራሱንም ሀገሩንም ነፃ እንዲያወጣ ለምታነሳሱ የሃይማኖት አባቶቻችን ደግሞ ክብር ይስጥልን እንላለን። በሌላ በኩል ደግሞ በውጭ የአብይ አህመድን አገዛዝ እየተቹ በውስጥ ግን የአገዛዙ ቅጥረኞች የሆኑ ጋዜጠኞችና ታዋቂ የሚዲያ ሰዎች በጣም ብዙ ናቸው። ከእነዚህ ሰዎች ጋር በቅንነት የፋኖ አመራሮችም
በፕሮግራም አቸው ቀርበው በስልክ ሲያወሩ ያየነው ይህ እጅግ የሆነ አደገኛ ድርጊት ነው አቆሙ እንላለን። ከድሮ ጀምሮ ለአማራ ህዝብ የቆሙና ለአገዛዙ በድብቅ የማይሰሩ ሀቀኛ የሚዲያ ሰዎችን በጣት የሚቆጠሩ ናቸው። እነሱን ለመለየትም ለአንዳንድም በወጌ የተጠመዱ ታጊዎችን ከባድ እንደሆነ ይገባናል። ስለዚህ መፍትሄው ከሁሉም ሚዲያዎች ጋር በስልክ መገናኘት አቁሙ ቃል አቀባይ መጠቀም ወይም የስልክም የድምጽ ቅጂ በቃል አቀባይ በኩል መላክ ነው። አሁን አገዛዙ መሪዎችን ለመያዝ ከተቻለም ለመግደል እየተሯሯጠ ባለበት ሰዓት አንድ አመራር በፍጹም በቀጥታ ስልክ ሚዲያዎችን ማውራት የለበትም። በውጭ አገዛዝ እየኮነኑ በሚስጥር የባዕዴንን የግንቦት ሰባትና የኦነግ ብልጽግና ተቀጣሪ የሆኑት የሚዲያ ሰዎችም በስልክ ስታወራቸው ያላችሁበትን ቦታ ጨምሮ የተለያዩ መረጃዎችን ለአገዛዙ እየሰጡ ስለሆነ ለጠቅላላ ጥንቃቄ ፋኖ አመራሮች ከማንኛውም የሚዲያ ሰዎች ጋር በቀጥታ አታውሩ፣ ቃል አቀባይ መድባችሁ መልእክት አስተላልፉ የዛሬው መልእክታችን ነው። በሌላ በኩል ደግሞ በቅርቡ የተወሰኑ ፋኖ ነምቤዎችም እስር ቤት ባሉ ሰዎች ተጠልፈው ወደ ድርድር ውስጥ እየገቡ ነው። ድርድር ውስጥ አልገባም ያሉትን ወይም እምቢ ሊሉ ይችላሉ የሚሉትን ፋኖ አመራሮችን ለማጥቃት እየተዘጋጀ ያለ ቡድን እንደተቋቋመ ከውስጥ የደረሱን መረጃዎችም ያሳያሉ። ከአማራ ጨፍጫፊው መንግስት ጋር ድርድር የሚል ማንኛውም አካል የአማራ ጠላት ነው። በአማራ ደም የሚቀልዱና በአማራ ህዝብ ስም በሐሰት ፋኖ ነን ብለው ከጨፍጫፊያችንም ጋር ለመደራደር እየተዘጋጁ ያሉ ካሉ አስተማሪ እርምጃ ሊወሰድባቸው ይገባል እንላለን። በሌላ በኩል በኩታበርም አስደናቂ የሆነ ነገር ተሰምቷል። በቤተ አማራ ወሎ በኩታበር ወረዳ ሁለት መኪና ሙሉ የአሸባሪው አገዛዝ ሰራዊት ባንዳ ሚኒሻና ፖሊስ በአካባቢው አሰሳ እያደረጉ ባለበት ሰዓት ነው በምስራቅ አማራ ፋኖ የደፈጣ ጥቃትም የታጨዱት። ቀሪውም ቁስለኛ ወደ ቦሩ ሜዳ ሆስፒታል እየተመለሰ ይገኛል። ድል ለክንደለ ነከደነ በልባሉ ፋኖ ቀጥሉበት እንላለን። በሌላ በኩል ደግሞ ፋኖን መቋቋም ያልቻለው ኃይልም በውጊያ ድል የራቀው አሸባሪው አገዛዙ በንጹሃንና በንብረት ላይ ጉዳት እያደረሰ ነው። በባሶ ሊበን ወረዳ አሸባሪው አገዛዝ ወደ እህል ማሳ ከባድ መሳሪያ በመተኮስ የአርሶ አደሮችን ማሳ እያቃጠለና ከብቶችን እየገደለ እንዲሁም ንጹሃንን እየረሸነ መሆኑን ተሰምቷል። ከምሽት ጀምሮ እስካሁን ድረስ ያልቆመው ይሄ ከባድ የሆነ የጅምላ ጭፍጨፋና በንብረት ላይም ከፍተኛ የሆነ ጉዳት የማድረሱ ነገርም ወደ የላምገጭ ቀበሌ በመሄድ አምባገነናዊ ነው ነገ የስራቸውን በወረዳው ባሉ ቀበሌዎች ላይ አሁንም ድረስ እየፈጸመ ነው። የወረዳው ህዝብ ከፋኖ ጋር በመሆን እየተፋለመው ሲሆን የጁቤ የሚገኘውን መዋጋት ያልቻለው ወገን እየተሰደደ ነው። በአጎራባች ያላችሁ የአማኑኤል ፋኖ፣ የእሮብ ገበያ ፋኖ፣ የሉማሜ ፋኖ እንዲሁም የአነድ ወረዳና ጃማ ጉልማ ፋኖች ለደጀን ፋኖች እገዛ አድርጉላቸው። ተባብረን ይህንን አገዛዝ እንደምስሰው እንላለን። በሌላ በኩል የምስራቅ አማራ ፋኖ ደቡብ ወሎ ከኩታበር በቅርብ ርቀትም ወርቃሪያ ተብሎ በሚጠራው አካባቢ በአንድ ሲኖ ትራክ ተሳፍረው ሲጓዙ የነበሩ ሚሊሻና አድማ ብተኖች ላይ የቦምብ ናዳ አውርዶባቸዋል። በዚህም 30 ሚሊሻና አድማ ብተኖች ሲገደሉ 15ቱ ደግሞ ከባድ ጉዳት ደርሶባቸውም ወደ ቦሩ ሜዳ ጤና ጣቢያና ወደ ደሴ ሪፈራል ሆስፒታል መግባታቸውን የአይን እማኞች ለሰበር ዜና ተናግሯል። ፋኖ በሆዳቸው ወድቀውም በራሳቸው ወገን ላይ የሚተኩሱ ባንዶች ላይ በሚወስደው እርምጃ ተጠናክሮ መቀጠሉ ነው የተነገረው። የፋኖ ብትር በግዴታ ስለ ሰላም ይናገራል። በአማራ ክልል አሸባሪው የአብይ መንግስት ጦርነት ካወጀ ወራቶች ተቋጥሯል። የአማራ ህዝብ እንደ ህዝብ በዚህ ሰዓት በገዢው መንግስት ግፍና በደል ብሎም መሳደድ፣ በጅምላ መገደልና የተለያዩ ታሪክ የማይሰራቸው ግፎችም እያስተናገደ ይገኛል። የገዴውን አብይን ሀሳብ በማራገብ ደረጃ በአዴን ሁነኛ ተላላኪ ቢሆንም ከሰሞኑ የሰላም አምባሳደር ለመምሰል በየቀኑ ደግሞ መግለጫ እያወጣ ይገኛል። አማራ እንደሰለጠነ ማህበረሰብ ሰላማዊ በሆነ መንገድም ለህዝብ የሚገባውን ነገር ቢጠይቅም አሸባሪው አብይ ጦር አዝምቶበታል። በየትኛውም የአሸባሪም ሆነ ገዳይ ቡድን አእምሮ የሌለውን ተግባር የአብይ ሰራዊት ፈጽሟል። የደረሰ ሰብል አቃጥሏል፣ ህጻናትን ገድሏል፣ ደፍሯል፣ እናቶችን ከቀያቸውም አፈናቅሏል። ይህንን ተግባር ሲፈጽም የነበረ ኃይል ግፍና በደል ያጸነው አማራ ፋኖ ሁነኛ በትር ሲጥልበትና አይቀጡ ቅጣት ሲቀጣው ብልጽግና ባዘጋጃቸው የሐሰት ሚዲያዎች በአዲኖች አጥብቀው ሲጮሁ እያየን ነው። ደሳለኝ ጣሰው የተባለውም የብልጽግና አሽከር ካለቃው የተቀበለውን ትርክትም በሚዲያ በመቅረብ የሚለያየንን በመተው የሚያቀራረበንን በመውሰድ ታላቅ አገር ልንገነባ ይገባልም ይሏል። እንዲሁም ነገር ግን አገር አገር እንዳትሆን የአገርን በጀትም
لطور بجتو بنسوان زبلاي ساسيا زمن دميول يا ماراز بتردوال يا ماراز آگرون بكندو يسر ري جنال مدارشاونم كاهونو اوقوت ايتنك اساك اسي جنال ويفنكتش يا عباطو لج إلهال إهنو كبراتنا كبران عدماجو تاتشن اسكا فيديو مترشا عبراتشون سلن براتشو مسكاناتشن كالبنو ለቻናሉ አዲስ ከሆናችሁ ሰብስክራይብ እንዲሁም ይሄን ቪዲዮ ላይክ እና ሼር በማድረግ ከጭቁኑና ከተገፋው የአማራ ህዝብ ጎን መሆናችሁን አሳዩን ኮመንቱ ላይም ደለፋኖ ፋኖ 4 ኪሎ ይገባል ይያላችሁ መልካም ምኞታችሁን አስፍሩን ላለን ቸርቆዩልን